አሁን የመጨረሻው ዝግጅታችን ላይ ደርሰናል ይህ ዝግጅታችን ደግሞ ሁላችን በጉጉት የምንጠብቀው ታሪክና ምክር የኔታጡም ዝግጅታችን ነው ዛሬም እንደተለመደው አባታችን የኔታጡም አንድ ደስ የሚል ታሪክ ይነግሩናል ያስተምሩናል አሁን ወደ ዝግጅቱ እስቲ እናማትባለን በስም አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሚን እግዚአብሔር የሚወዳችው በቸርነቱ በመረቱ የሚያሳድጋችሁ ልጆቹ ደግሞ ለኛ የሰጣ ልጆቻችን ህጻናት እንደምንሰነበታችሁ ጮክ በሉ ስ እግዚአብሔር ይመስገን በሉ በደምስ ይመስገን አዎ ነው ልጆች ሲሉ ደስ የሚለው እንደምንከረማችው አሜን የአምላካችን የሉል እግዚአብሔር ስሙ ዛሬም ዘወትርም የተመሰገነ ይሁን አሜን እቤት ያሉት ልጆች ሰላም እንበላቸው እንደምንሰነበታችሁ በሏቸ ስ ዙሩና እግዚአብሔር ይመስገን ወደ እኔ ዙሩ እግዚአብሔር ይመስገን ይላሉ ብለን ተስፋ እናደርጋለን እግዚአብሔር የተመሰገነ ይሁን ዛሬ ደግሞ እንግዲህ ያዘጋጀሁላችሁ ታሪክ ስለ አንዲት ቅድስት ንጽት የሆነች እናታችን ነው የእናታችንን ታሪክ ነው የምነግራችሁ እሺ ብዙ እናቶች አሉን አደለ ከእናቶቻችን ሁሉ በላይ የሆነች ማናት እናታችን ጎበዞች አሁን ምነግራችሁ ታሪክ ደግሞ ሌላኛዋ ደግሞ እናት አለች ይህቺ ደግሞ አሁን ምነግራችሁ ባለ ታሪክ የመቤታችን ደግሞ እናት ነች የወለደቻትም ደግሞ እናት ናት ማለት ነው አሁን ተገለጠላችሁ ማን ትመስላችኋለች ትንሽ ጨምር ውስቲ ና ብቻ ከማለት ማን ይሻላል በጣም ጎበዞች ስለ እናታችን ስለ ቅድስታና ነው በነግራችሁ ይህን ታሪክ ደግሞ የምነግራችሁ ምክንያት ህዳር 11 ቀን የእናታችን የቅድስታና እረፍቷ ረፍቷ በአሏ ስለሚከበር ነው እሺ እንግዲህ ቅድስት እመቤታችን ስለወለደች የመቤታችንን ታሪክ ወደኋላ ሳብ ስናደረግ ከቅድስታና ታሪክ ጋር ይመሳሰላል አይደለም አሁን የእናንተ የአያቶቻችሁ የቅድመ አያቶቻችሁን ታሪክ ልናገር ብዬ ብነሳ በዛው እግረ መንገዴን የእናታችሁን ወይም ደግሞ በአንድ በኩል የአባታችሁን ታሪክ መናገሬ ነው አደለ ትንሽ አልፋለሁ እንጂ እናንተ ስናገር ስለዚህ አሁን እመቤታችን የቅድስ ስንግል ማርያም እናት የቅድስታናን ታሪክ ስንናገር ስለ እመቤታችንም ደግሞ በዚያው ቀደም ያለውን ታሪክ እየተናገርን እንደሆነ ለዚያው እንድታስቡ ነው እሺ ልጀምር ታሪኩን በጣም ጥሩ እንግዲህ የቅድስታና ትውልዷ ከአብርሃም ወገን ነው አብርሃምን ታውቃላችሁ አይደል አዎ ያ ትልቁ ደጎ አባት ዘርህን እንደ ሰማይ ከዋክብት እንደ ምድር ብሎ እግዚአብሔር የመረቀው አባት ነው አይደል አብርሃም አበ ብዙሃን አባት ነው እሱ ይስሐቅን ይስሐቅ ደግሞ ያዕቆብን ያዕቆብ ደግሞ 12 ልጆች እየወለደ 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 መጥቶ ቴክታና ጰጥሪቃ የሚባሉ ትውልድ ላይ ይደርሳል ቴክታና ጰጥሪቃ እንግዲህ ከቅድስታና ወደ ኋላ ስትቆጥሩ ስድስተኛ የምታገኟቸው እንግዲህ በአያቶቿ መስመር ያሉ ሰዎች ናቸው እነዚህ ቴክታና ጰጥሪቃ እጅግ ባለጸጎች ነበሩ ሀብታም ማለት ነው ከብቶች ብዙ ነበሯቸው ወርቅ ብር ነበራቸው ግን ከብት መብዛት ወርቅና ብር መብዛት ብቻውን ይጠቅማል እንዲ አይጠቅምም ዋናው ማንን መያዝ ያስፈልጋል እግዚአብሔርን እና ቴክታና በጥረቂያ ግን ይሄ የገባቸው ስለሆኑ እግዚአብሔርን ሁልጊዜ ያስታውሱ ነበር እግዚአብሔርን ጊዜ ይለምኑ ነበር ደግሞ እግዚአብሔር ማስታወሻ ደግሞ ሰጥቷቸው ነበር አንዳንድ ጊዜ የሆነ ነገር ፈልጋችሁ ስታጡ እግዚአብሔር እንድታመሰግኑት ወይም እንድትለምኑት ማስታወሻ እየሰጣችሁ ነው አያችሁ አንዳንድ ጊዜ ሰዎች ስለሆነ እንረሰዋለን እግዚአብሔር በቃ በሚበላው በሚጠጣው በሚያስደስተው ብለን ባሰብነው ሁሉ እዚያ ውስጥ ገብተን እንዲያው በቃ ስንወጣ ስንወርድ እግዚአብሔርን እንረሰዋለን። እሱ ደግሞ ማስታወሻ ይሰጣል እና ለቴክታና ለጴጥሬቃ ማስታወሻ ይሰጣቸው ምን ልጅ የላቸውም ነበር ስለዚህ ልጅ በማጣታቸው ማን የሚያስታውሱ ነበር በእርግጥ ሁልጊዜ እግዚአብሔር የሚያስታውሱ ናቸው በእያቸው የተቀደሱ ናቸው የበለጠ ደግሞ እግዚአብሔር እንዳይረሱት ደግሞ እሱ ከነሱ ዘር የምትወለደውን ንጽሔት ቅድስት በኋላም ደግሞ ከሷ እሱ እንደሚወለድ አስቀድሙ ያወቀ ስለነበረ እነዚህን ሰዎች ልጅ መጀመሪያ አልሰጣቸው ነበር ግን በእግዚአብሔር የሚያምኑ ስለነበሩ እግዚአብሔርን አጥብቀው ይለምኑ ነበር ከለታት አንድ ቀን ቴክታ ሴቷ ማለት ናት ቴክታ በጥሪቃ ወንዱ ነው ቴክታ ምን ታያለች መሰላችሁ ህልም ታያለች ወይም ራእይ ታያለች እና ያየችው ህልም ነበር መሰላችሁ ሀብታሞች ናቸው ብያችኋሉ አደል ከዚያ ከበረታቸው ውስጥ አንዲት ነጭም እ። የላም ልጅ ማለት ናት ከዚያ ከበረታቸው ውስጥ ስትወጣ ይመለከታሉ ከመጀመሪያ ከሰማያት ከሰማያት ያቺ ነጭን ቦሳ ስትወርድ ከዚያ ደግሞ ከበረታቸው ስትወጣ ይመለከታሉ ከዚያ ያቺ ነጭን ቦሳ ደግሞ አንዱን እየወለደች አንዱን እየወለደች አንዱን እየወለደች ግን ተመሳሳይ እንደሷ ነጭ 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 የሆኑ ቦሳዎች ትወልድና ስድስት ትደርሳለች ልክ ስድስተኛ የተወለደችው አንዷ አደለች የምትወልደ ገብቷቸኋል አይደል አንዷ ትወልዳለች ደግሞ ሌላ ትወልዳለች ደግሞ ሌላ እየወለደች ስድስት ደረሰ ከዛ ስድስተኛዋ ግን እንደነሱ ቦሳ ትወልዳለች ተብሎ ሲጠበቅ ጨረቃ ወለደች ከዚያች ጨረቃ ደግሞ ፀሐይ ወለደች አሁን ይህንን ህልም ትመለከትና ትነግረዋለች ከዚያ በኋላ ጳትሪቃ ሙቀቷ አልነበረውምና በይተነሽ ኒድ መፈክር ህልም ወይም ህልም የሚፈታ ሰው ጋር እንሄድ ይላትና የታወቀ ህልም ፈቺ ነበር ወደ ህልም ፈቺ ዘንድ ሄደው ይሄን ያየችውን ነገር ትነግረዋለች ከዚያ በኋላ ስትነግረው ህልሙን ይፈታላቸዋል ምን ይላቸዋል አንዲቱ ጀምራ ከዚያ ቀጥሎ እየተባለ እስከ ስድስት ድረስ ሲወለዱ ያያችኋቸው ከእናንተ ዘር የሚወለዱ ደጋግ ሴቶች አሉ ስለዚህ ስድስት ከእናንተ ዘር የሚወጡ ደጋግ ሴቶች አሉ ከዛ ስድስተኛዋ ግን ምንድን የወለደች ያለው ነው እሷ ደግሞ ከመላይክት ሁሉ የምትበልጥ ንጽሄት ቅድስ የሆነች ደግሞ ሴት ናት ብሎ ይነግራቸዋል ከዛ ማን ቀረ ፀሐይ የፀሐዩ ነገር ግን አልተገለጠልኝም ነው ንጉሥ ይመስላል ግን አላወቅኩት አላቸው ያላወቃችሁስን አላወቅን ትላላችሁ ትላላችኋል ዝም ብሎ ማውቃሉ አይባልም እሺ ያላወቁትን አላውቅም ስትሉ እንድታውቁ ትደረጋላችሁ አውቃለሁ ካላችሁ ግን ማን ያሳውቃቸዋል ማንም አያሳውቃቸው አይደል ማታቁትን አላውቅም ማለት ነው ይሄም ሰው ደግሞ ጥበበኛ ነበረ ህልሙን ፈታና የማያውቀው ላይ ሲደርስ ግን እኔ ጥበበኛ ነ የለም አላለም የማያውቀው የሌለው እግዚአብሔር ብቻ ነው ስለዚህ አላውቅም አላቸው በኋላ ይህንን ደስ ብሏቸው እያመሰገኑ ወደ ቤት ተመለሱና እግዚአብሔር በፈቀደ ቀን ሴት ልጅ ወለዱ ስሟንም ደግሞ ሄሜን አሏት ማን አሏት ሄሜን እሷ ደግሞ እንደዚሁ ስታድግ ደግሞ አግብታ ደግሞ ልጅ ወለደች የሄሜን ልጅ ደግሞ ማን ተባለች ዴርዴ ተባለች ማን ተባለች ዴርዴ ሄሜን ዴርዴን ወለደች ዴርዴ ደግሞ እንደዚሁ አድጋ ቶናን ወለደች ቶና ደግሞ ማን ወለደች ሲካርን ወለደች ሲካር ደግሞ ሄርሜላን ወለደች ስንት ደረስን አምስት አደል አምስት ሄርሜላን ወለደች ከዛ ሄርሜላ ሃና ወለደች። አሁን ሃና ቴክታና ጰጥሬቃ ባዩ ትልም መሰረት ስንተኛው አምቦሳናት ማለት ነው ስድስተኛዋ ጎበዞች ስድስተኛው አምቦሳናት ማለት ነው እና የተቀደሱ የተመረጡ ሴቶች ናቸው እነዚህ አንዲቱ አንዲት የወለደችው ሁሉም በቅድስና ያሉ ናቸው ከዚያ በኋላ ቅድስታና ተወለደች ቅድስታና ደግሞ ልክ እንደነሱ እንዲሁ ቅድስ ሴት ነበረችና ስታድግ ዘካርያስ ለሚባል ሰው እያቄም ለሚባል ሰው ይቅርታ እያቄም ለሚባል ሰው ተዳረች አገባች እያቄምን ማለት ነው በኋላ ግን ሀናና እያቄምም ልክ እንደቀደሙት እንደ አያቶቻቸው ተመሳሳይ ነገር ገጠማቸው ልጅ አልነበራቸውም ነገር ግን እነሱም በእግዚአብሔር የሚያምኑ ስለነበሩ ወደ እግዚአብሔር መጸለያቸውን አላቋረጡም ነበር አንድ ቀንም ቅድስታና በመንገድ ስትመለስ ከቤተ እግዚአብሔር ደርሳ ተሳልማ ስትመለስ በመንገድ እርግቦች እየተጫወቱ ምን አይነት እርግቦች እናቶች ከልጆቻቸው ጋር እየተጫወቱ ተመለከተች የዚያን ጊዜ ወደ እግዚአብሔር ዞረችና ምድር ድብላ ቀና ብላ ለዚች ፍጥረት እንኳን ልጆችን የሰጣት ጫጩቶችን የሰጣት ለእኔ እንዴት ልጅ መስጠት ይሳናል ብላ አሰነች በቃ እንደማይሰነው ታውቃለች ግን ስለዘገየባት ምርር ብላ አለቀሰች ነገር ግን ይሄ የመጀመሪያ ጸሎታቸው ብቻ ስላልነበር ከዚህ በኋላም እግዚአብሔርን ሱባኤ ገብተው ስለለመኑት እግዚአብሔር ጸሎታቸውን ሰማ የሃናንና የማንን የያቄምን ጸሎት ሰማ በኋላ እነሱ ደግሞ በተራቸው ሀምሌ 30 ቀን መቻልኳችሁ ሀምሌ 30 ቀን ህልም አዩ ህልም ያዩት ግን እንዴት መሰላችሁ እሷ ለሱ እሱ ደግሞ ለእሷ ነበር ራእይ ህልም ያዩት ሀና ምናየች መሰላችሁ እያቄ ምን ጸምር እንዲ እንደ መታጠቂ ያለ ከዚያ ደግሞ ያ ብቻ ሳይሆን የያዛት በትሩ ለምልማ ተመለከተች መለምለም ታውቃላችሁ አይደል ምን ሲያወጣ ነው ለመለም የሚባለው አንድ እንጨት ቅጠል ሲያወጣ ግን ልምላሜ ብቻ አልነበርም ይገርማችኋል ደግሞ ፍሬ አፈራች ያች በትሩ እኮናት የያዛት በትር ፍሬ አፈራች ደግሞ ፍሬ ማፍራት ብቻ አይደለም ያንን ፍሬ እየመጡ ፍጥረታት ሁሉ ከዛች ፍሬ ሲመገቡ ሲጠግቡ ተመለከተች በተመሳሳይ ሌሊት ደግሞ እያቄም ደግሞ ስለሃና የ ከሰባቱ ከሰማያት ከሰማያት አንዲት ነጭ ርግብ ሰማያትን ሰንጥቃ ስትመጣ ከዚያ በኋላ በሃናጭ ራስ ላይ ስታርፍ ደግሞ ማረፍ ብቻ አይደለም ጎንበስ ብላ ደግሞ በጆሮዋ ገብታ በማይፀኗ ስትቀመጥ ተመለከተ ይሄን ያየው ማን ነው ያቄ ሀና ያየችሁ ነግሪያችኋሉ አይደል ጠዋሲ ሲነጋ ባልና ሚስት አደሉ እንዲህ ያየው እንዲህ ተባብለው ተነጋገሩ አይ ነገርማ አንድ ጉዳይ ይኖረዋል እግዚአብሔር ያሰበልን ነገር አለ ብሏውልና እንዳሉትም ደግሞ እግዚአብሔር ልጅ ሊሰጣቸው አስቦ ነበር ስለዚህ ከልጆች ቀድሞ ከነበሩት ልጆች ደግሞ ቀድሞ ከነበሩት ሴቶች ሁሉ በላይ የሆነች እናት ከእነሱ እንደምትገኝ እግዚአብሔር አስቀድሞ አስቦ ነበርና ይህን ህልም መጀመር ያሳያቸው ያቺ በማፀን ያደረችው ሁሉ ሰው የተመገባት የማን ምሳሌ ናት ማለት ነው የእመቤታችን ምሳሌ ናት ስለዚህ በሐምሌ የሰላሳ ህልማዩ በነሐሴ ሰባት ቀን ነሐሴ ውስጥ አሁን ፍልሰታ ነች ፍልሰታን እኮ እየጾምን እየጾምን በሰባት ስንደርስ እኮ የመቤታችን ጽንሰት ተብሎ ይከበራል ስለዚህ ባህና ማህፀን እመቤታችን የተጸነሰችበት ቀን ሆነ ማለት ነው ነሐሴ መች ቀን ሰባት ቀን እንግዲህ ታሪኩን አጠር አጠር ለማድረግ የሀናን ታሪክ ስለሆነ በደንብ ትኩረት አርገን የምንማማረው በነሐሴ ሰባት ቀን ተጸነሰች ከዚያ በኋላ ግን በሆዷ ውስጥ እያለች በሀና ማይፀን ውስጥ እያለች ሃና ስትዟዟር ብዙ ተአምራት እንታደርግ ነበር ምክንያቱም የጸነሰችው ማንን ነው እመቤታችን ደግሞ የማንናት ናት የኢየሱስ ክርስቶስ ናት ናት በዚያን ጊዜ ለሰው ሁሉ አልተገለጠ ይሆናል ወደፊት ግን እግዚአብሔር በሚያቀው ስለሚገለጥ የእግዚአብሔር የማዳኑ ስራ አስቀድሞ ተጀምሯል ባህና ማለት ነው በስጋ ያለው የማዳን ስራችን ነቢያት ያረጉት እንደነበረው በስጋ ያሉት ይፈወሱ ነበር የነፍስ ድህነት በእሱ ነው የተገኘው ግን ለድህነታችን ምክንያት የሆነችው መቤታችን ባህና ማዕፀን ውስጥ ስለነበረች አይነ መቶ መጥቶ ሆዷን እንደዚህ ማጸኗን ደበስ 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 ሲያደረግ ያ የተሰወረው አይኑ ይበላለት ነው ደግሞ ድዌ ያን በሽተኞች ይመጡና ደግሞ ካህና ስር ሲደባበሱ ሆዷን ከእሷ ሲጠጉ ጥላዋ ሲያርፍባቸው ይነሱ ነበር ከደያቸው ይድኑ ነበር እንደውም አንድ ቀን አንድ ዘመዷ ሞቶ ሄዳ ስታለቅሳና የእሷ ጥላ ስላረፈበት ብቻ ያ ሙት ከሞት ከሙታን ወይም ከሞተበት ምን ብሏል ተነስቷል እንደውም ከተነሳ በኋላ ያ የመጀመሪያው ህልም ፈቺ ታስታውሳላችሁ የፀሐዩ ነገር አልተገለጠልኝም ብሏል ይሄ የሞተው ሲነሳ ግን ያኛው ያልተገለጠለት ነገር ለሱ ተገለጠለት ምን አለመሰላችሁ ሰላም ለኪ ኦ ሀና እምየውቱ ለኢየሱስ ክርስቶስ ወይም እምየውቱ ለዘ ገብረ ሰማይ ወመድረ አለ ሰማይና ምድርን ለሰራ ለፈጠረ አያቱ የምትሆኝ ሃና ሰላምታል አንቺ ይገባሻል አላት ሰማይና ምድርን በሉስቲ ለፈጠረ አያቱ የምትሆኚ ሀና ሆይ ሰላምታ ላአንቺ ይገባሻል እንዲህ አላት ስለዚህ ለፀሐይ ጽድቅ ለዘገብረ ሰማይ ወ ምድረ የፀሐይ ጽድቅ የጽድቅ ፀሐይ ለሆነ ሰማይና ምድር ለፈጠረ እያለ የደጋገመ ስለተናገረ የቅድስታና የማን አያት መሆኗ ተገለጠ ማለት ነው ሰማይና ምድር የፈጠረ የኢየሱስ ክርስቶስ ፀሐይ የተባለ ለጨለመው ዓለም ፀሐይ ብርሃን የሰጠ ኢየሱስ ክርስቶስ አያቱ ቅዱስ ታና ማለት ነው ስለዚህ ይሄን እያላት እንግዲህ በማህፀል እያለች የሁሉ ታምር ተደረገ ከዚያ መቤታችን ታውቃላችሁ መቼ ነው የተወለደችው ግን ቦታ አንድ ቀን ተወለደች ስትወለድም ደግሞ ቅድስታናን ደሞ ደግሞ አባቷን ምን በዚያ የነበረው አይሁድ አሳደዋቸው ስለነበረ ወደ ተራራ ተጉዛ ነበር በሊባኖስ ተራራ የወለደቻት እንዲያደርግ አሳድጋት እስከ ሶስት ዓመቷ ድረስ ልብ አርጉ እስከ ሶስት ዓመቷ ድረስ ከቅፏ ሳታወርዳት የእናትነት ፍቅሯን እየሰጠቻት መቤታችንን አሳደገቻት ቅድስታና የእናት ርኅራ የመቼም ታውቃላችሁ አይደል እናቶቻችሁ እንዴት እንደሚወዷችሁ አደለም አዎ እንኳን እመቤታችንን የመሰለች ደግሞ አግኝታ የለም በእናትነት ራሱ ርሪት ስለሆነች ያችን እመቤታችንን እናቅፋ እስከ ሶስት ዓመቱ አሳደገቻት እንደውም በመካከል መላይክት ወስደዋት እመቤታችንን አልቅሳ ነበር አዝና ነበር ሀና በኋላ ግን መልሰው ሰጥተዋታል መላይክት ያጫጉቷት ስለነበር ማለት ነው በኋላ በሶስት ዓመቷ ግን ወዴት ይዛት ሄደች ወደ ቤተ መቅደስ ቤተ መቅደስ የገባችበት ታሪክ ደግሞ ሌላ ነው ወደ ቤተ መቅደስ ይዛት ሄደች ግን ቤተ መቅደስ ከገባሽ በኋላም ደግሞ እመቤታችን በሶስት ዓመቷ ቤተ መቅደስ ሰጥታት ግን እስከ አምስት ዓመቷ ድረስ ደግሞ እየሄደች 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 ታቅፋት ትስማት ነበር እመቤታችን ማናት ምትስማት ሀና ልጇን ለማን ሰጠች ለቤተ እግዚአብሔር ምክንያቱም የወለዷ ተስለው ነበር አደለ ቅድም ከነገርኳችሁ ህልም ከማየታቸውን በፊት እመቤታችን ምን ብለዋት ነበር ተስለው ነበር ከዚያም በኋላ ጸልየው ነበር ወንድም ከሆነ እየቤተ መቅደስ ውስጥ እየገባ እያገለገለ እንዲቆይ ቤተ መቅደስ ውስጥ እንዲኖር ሴትም ከሆነች መጋረጃ እየሰፋች ፈትል እየፈተለች ውሃ እየቀዳች የእግዚአብሔርን ቤት እንድታገለግል ተስለው ስለነበረ በሶስት ዓመቷ ወስደው በስለታቸው መሰረት ቃላቸውን ጠብቀው ለቤተ እግዚአብሔር ሰጧት ግን ቤተ እግዚአብሔር ብትገባ ምናትናትና ከሁሉ በላይ የሚጠብቃት እግዚአብሔር እንዳለ ብታምንም የእናትነት ፍቅሯን ግን ለመግለጥ እየሄደች እያቀፈቻት እየሳመቻት ትመለስ ነበር ይህን እስከ ስንት ዓመቷ አደረገች አልኳችሁ እስከ አምስት ዓመቷ ከዚያ በኋላ ግን መቤታችን ስምንት ዓመት ሲሆናት ስንት ዓመት ሲሆናት ጌታችን ደግሞ ለመወለድ ስምንት ዓመት ሲቀረው ሰምታችሁኛል እመቤታችን ዓመት ሲሆናት ጌታችን ለመወለድ ስንት ዓመት ሲቀረው ስምንት ዓመት ገደማ ሲቀረው እግዚአብሔር አምላካችን ቅድስታና የረፍቷ ጊዜ እንዲሆን ወሰነ ፈለገና ወደ ቅድስታና መጣ ከዚያም ቃል ኪዳን ሰጥቷት ህዳር 1ንድ ቀን መቼ አልኳችሁ ህዳር 11 ቀን እናታችን ቅድስታና ከዚህ ዓለም ድካም አርፋለች ለዚህ ነው ስጀምር ህዳር 11 ቀን የማን መታሰቢያ ነው ብያችኋለሁ አትርሷ የማን ነው የቅድስታና የመቤታችን እናት የቅድስታና ረፍቶ የሚታሰብበት ቀን ነው ስለዚህ በዚህ ቀን አርፋለች የቅዱሳን ረፍት ምናስበው አረፉ ምንለው ከዚህ ዓለም ድካም ስቃይ አሁን እዚህ ሀገር ይርባችኋላል መሬት ላይ ሆናችሁ ይጠማችኋል አለን ይበርዳችኋል አለን አደለ ይደክማችኋል ይሄ ሁሉ ግን ወደ ሌለበት ወደ እግዚአብሔር ስትሄዱ ከዚህ ሁሉ ነገር ምን አልንትላላችሁ ተገላገልም በቃ ጥሩ በሌላ አገላለጥ ደግሞ ምንሆን ማለት ነው አረፍን ወደዚያ ወደዚህ መማር መከራ ማየት ለምብላት ለመጠጣት የሚደረገው ነገር ሁሉ ስለሚያቆም ክርስቲያን አገራችን በሰማይ ነው ስለዚህ ስንሞት ወዴት እንሄዳለን ወደ እግዚአብሔር እንሄዳለን እረፍት የሚባለው ለዛ ነው ሞት ነው የሚባለው በአንዱ አገላለጥ ግን የበለጠ የሚገልጠው ደግሞ ለክርስቲያኖች ረፍት ነው ከዚህ የዓለም ድካም አረፉ ይባል እና ቅድስታናም ከዚህ ዓለም ድካም ህዳር 11 ቀን አርፋለች ማለት ነው ከእናታችን ከቅድስታና ረድ የተበረከትን ያሳትፈን እናንተ ለምኗት እሺ እሺ እንደ ሌሎቹ ቅዱሳን ሁሉ ቅድስታናም ትሰማለች ልዳለች እሺ የተሰጣት ጸጋ አለ የክርስቶስ እኮ ናት አይደል አያት ያላችሁ ልጆች ምን ያህል ቅርብ እንደሆኑ አያቶቻችሁ ታውቃላችሁ አይደል የደረሳችሁባቸው አንዳንዶቹ አረፍተ ዘመን ገቷቸው ላይኖሩ ይችላሉ ግን ደግሞ የደረሳችሁባቸው ደግሞ ሩሮዎች አዛኞች ናቸው አንዳንድ ጊዜ እንደውም እናት አባት ከሚለው ይልቅ ደግሞ እኮ አያቶች የሚሰሙበትም ጊዜ አለ አደለ እና ቅድስታና በእርግጥ መቤታችን እናቷ ናት ለክርስቶስ ደግሞ ምኑ ናት አያቱ ናት እና የቸገራችሁ ነገር ካለ መጠየቅ ያስፈልጋል ማለት ነው በድጋሚ ከእናታችን ረድት በረከትን ያሳትፈን የሰማ በልቦናችን ያሳድርብን ሁሉ ጊዜ እንደምላችው። ጽኑ በእምነታችሁ ጎበዞች ጠንክሩ በትምህርታችሁ ታዘዙ ለእናት ለአባታችሁ ደግሞም ለታላላቆቻችሁ ደግሞ ተፋቀው እርስ በርሳችሁ ተስፋ አላት በእናንተ ቅድስት ቤተ ክርስቲያናችሁ ኦርቶዶክሳዊ ተዋህዶ ሃይማኖታችሁ ኢትዮጵያ ደግሞ ሀገራችሁ ችን ናት መረቃቴናት ናችሁ። ጻፉ ምክር መረቃት ብቻም ሳይሆን ምክርም ጭምራት አይደል እቺን በልቦናችሁ ጻፉ ይበቃል አለ ዛሬ አይበቃንም ይበቃል እየደከማችሁ ታይቶኛል አው ይበቃል ደግሞ ደሞ ሰው ይበለን በሰላም ደግሞ ተገናኝተን ሌላ ታሪክ እንማራለን። እሺ እቤት ያሉትን ልጆች አሁን አብረውን ቆይተዋል አይደል እስካሁን ስለቆዩ ያመሰገናቸው ደግሞ አሁን ሰላም ሆኑ ሰላም ያገናኙ እንላቸዋለን ወደስ ወላቸው አኩርፋችሁ አይደለማ ፈቀግ ብላ ስታሁን አብረው ቆይተው ቁጭ ብለው ነው እየተማሩ ያሉት እነሱ እስቲ ዙሩና ሰላም ሁኑ ሰላም ያገናኘን በሏቸው ፈቀግ ብላችሁ ወደዚህ አሜን እነሱም ደስ አላቸው ብድግ ሁሉ አሉ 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 ይላሉ ለጨዋታ ነው እኔ ለጨዋታ ነው ያላየ አላየንም እንላለን አደለን እኔም አላየውም ላጫውታችሁ ነው ግን ተስፋ አለን ተስፋ እናደረጋለን ተስፋ አለን ቃል እግዚአብሔር እየተሰሙ እንደሆነ ደግሞ ሰላም ስትሏቸው እህቶቻችን ወንድሞቻችን ካሉበት ሰላም አሉን ብለው እንደሚደሰቱ ተስፋ እናደርጋለን እሺ ጸሎት እናደርግና የዛሬውን እንጨርሳለን እሺ ብድግ እሺ ከታሪኩ ተመልሰናል ታሪኩ ለነገሩ ለአባታችን የኔታጡም እግዚአብሔር አምላክ ቃለትን ያሰማለን በእድሜ በጸጋ ይጠብቀለን አሜን የዛሬው መራገብራችን የተከታተላችሁትን ይመስል ነበር ከዝግጅቶቻችን ብዙ ቁም ና ትምህርት እንዳገኛችሁበት ተስፋ እናደርጋል እነዚህን ዝግጅቶች በማስታወቅ እስከ መራግብሩ ፍጻ የሚረስ አብረናቸው የቆየ ነው እኔ ሄራን ክብርሻና እኔ አሜን ክብርሻ በጋራ በመሆን ነበር ሳምንት በሌላ ግብር በሌሎ ዝግጅቶች እስከምንገናኝ ድረስ ሰላም እግዚአብሔር ከሁላችን ጋር ይሁን መልካም በአል